በተለያዩ ተቋማትና የሥራ ኃላፊዎች ስም የተቀረጹ ክብ ማተሞችና ቲተሮችን በመጠቀም ሐሰተኛ ሰነድ በማዘጋጀት የተጠረጠረው ግለሰብ በቁጥጥር ስር ዋለ። ረዳት ሳጅን ዓለም ልጅ ዓለም። ግለሰቡ ከነ ኤግዚቢቱ በቁጥጥር ስር ይዋለው በቂርቆስ ክፍለ ከተማ ወረዳ 8 መናሃሪያ ሆቴል አካባቢ ነው። የካዛንቺስ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ስለሸንቁጤ እንደተናገሩት ተጠርጣሪው በመኖሪያ ቤቱ ሐሰተኛ ሰነዶችን እንደሚያዘጋጅ ህብረተሰቡ ለፖሊስ በሰጠው መረጃ መሰረት በሕግ አግባብ በተከናወነ ብርበራ በተለያዩ የመንግስትና የግል ተቋማት እንዲሁም በስራ ኃላፊዎች ስም ተቀርጸው ሐሰተኛ ሰነድ ለማዘጋጀት የሚጠቀምባቸው 243 ክብ ማተሞችና 223 ቲተሮች ሊገኙ መቻላቸውን ተናግረዋል። የተለያዩ ትምህርት ማስረጃዎችን ለተለያዩ የመንግስታዊ ተቋማት ሰነዶችን እንደሚያዘጋጅ ያው ጥቆማ ደረሰን። ይህንንም ከፌዴራል ፖሊስ ኢንተለጀንስ ጋር በመተባበር ይህንን ኢንፎርሜሽን በመያዝ የፍርድ ቤት ትዕዛዝ በመጠየቅ ቤቱ ላይ ብርበራ አከናውነናል። ብርበራ በምናከናውንበት ወቅት ከመኖሪያ ቤት ውስጥ የተለያዩ የመንግስት ተቋማት ክብ ማህተቦች፣ ለምሳሌ የክፍለ ከተማ አስተዳደሮች፣ የመሬት አስተዳደር፣ ገቢዎችና ጉምሩክ፣ የተለያዩ የፖሊስ መምሪያዎች፣ የመከላከያ ሚኒስቴር፣ የውጭ ጉዳይ ሚኒስቴር፣ የሰነዶች ማረጋገጫ፣ የተለያዩ የፖለቲካ ፓርቲም ጭምር ማህተቦች፣ ክብ ማህተቦች፣ የራስጌ እና የግርጌ ማህተቦች፣ የተለያዩ ተቋማት የስራ ኃላፊዎች ቲተሮችን ጭምር የያዘበት ሁኔታ ነው ያለው። ያው ግለሰቡ የተለያዩ ሐሰተኛ የሆኑ የትምህርት ማስረጃዎችን፣ የተለያዩ ሰነዶችን በማዘጋጀት የሚጠረጠር ነው። በዚህም ተገቢ የሆነ የማስረጃ የማሰባሰብ ስራ ተሰርቶ በተገቢ ሁኔታ መዝገብ በማደራጀት ላይ እንገኛለን። ሐሰተኛ ሰነድ አዘጋጅተው የሚሸጡም ሆነ ገዝተው መገልገል በሀገርና በሕዝብ ላይ ከፍተኛ ጉዳት እንደሚያስከትል ተገንዝበው ከድርጊታቸው ሊቆጠቡ ይገባል ሲሉ ኢንስፔክተር ስለሸንቁጤ በመልእክታቸው አሳስበዋል። ሐሰተኛ ሰነድ በየትኛውም ተቋም ላይ ተቀባይነት የማይኖርበት ሁኔታ ነው። እንግዲህ ተቋሞች ይህን የማረጋገጥ ኃላፊነት አለባቸው። ስራ የሚቀጥሩ ይህንን ነገር የሚያረጋግጡ ተቋማት ሐሰተኛ መሆኑን የማረጋገጥ ኃላፊነት አለባቸውና በአሁኑ ሰዓት እንግዲህ በሐሰተኛ ሰነድ የመገልገል ሁኔታዎች እንደ ልማድ ሆድ ተደርጎ እየተወሰደ ስለሆነ ይሄ በህብረተሰቡም ዘንድ በመንግስትም ዘንድ ከፍተኛ ችግር የሚፈጠርና መንግስትንም ለኪሳራ የሚዳርግ መሆኑን ያው ስለዚህ ህብረተሰቡ ከእንደዚህ አይነት ድርጊት ከማሰራትም ከመገልገልም መታቀብም መቆጠብም እንዳለበት በአክብሮት እገልጻለሁ።